समय वन समर साहब बाला लो कसुल एग्जाबीर समूह पारक लने एग्जाबीर यादरगल्ली उलत नगर चालू कौलतु आंदू मस्करम आरात सराल मजगब आदिस मताओ मास्ताओ क्या उत्थो सगमता कजात मजगबे और रबे थेर कुबा अमस्त डमो त्वास नसा यालोन नगर जिला होता बिन्यबतत नगर नो कजा अब ततु त्वात होता माथा लाए बा अमस्त माता बताम कफा लेबे በስድስት እንደዛው በሰባትም እንደዛው ከፍ ብሎ ቤት አስቀረኝ። ከዛ ቤት ቁጭ ብዬ አኖይንቲንግ ቻይናልን ማየት ጀመርኩ። ስጀምር እዛ መሄድ አለብኝ ብዬ ቅዳሜ ለመስከረም አስር ፕሮግራም እንዳለ ቲቪው ላይ አየሁ። ከዛ ቅዳሜም ባለቤቴን እንሂድ ምናምን አልኳት። ሻወር ልወጣ ስል ቤት ግቢ ምናምን ማዘር አሉ። ከዛ እንዳለ ያልጠሩብኝ ሆስፒታል የለም። ሌላው አለርት ይላል፣ ሌላው ጥቁር አንበሳ፣ ሙሉ በቃ ሆስፒታል ነው የሚጠራብኝ። እኔ ቸርች ነው የምሄደው። የት ነው የምትሄደው? አኖይንቲንግ ደብረ ዘይት። ከዛ ይስቁብኛል። ከዛ ዝም ብዬ ትቼ መጣሁ። ከዛ እዚህ ያደርኩና ጠዋቱኑ መጣሁ። ሰልፍ ያዝኩ። እዛ አካባቢ ነው ቁጭ ያልኩት። ከዛ ቅዳሜ እሁድ ዕለት ፕሮግራሙ አሪፍ ነበረ። መጨረሻ አካባቢ እዚህ ጋር ጨው ለመውሰድ ሰው ይጋፋ ነበረ። ዝም ብዬ እዛ ጋር ይርኩነ። ከዛ ነቢይ ይመላለሳለ፣ ከዚህ ወደዛ ይመላለስና ከዛ እዛ ጋር አጋጣሚ ሲደርስ እጁን ያስኩት፣ እጄን አስነካሁት፣ እንትኔ ላይ ፊቴ ላይ ያበጠው ቦታ ላይ። ከዛ እጄን ነካልኝ፣ ከዛ ጸለየልኝ፣ ጨውን ሰጠኝ። ከዚህ ወጥቼ ባጃጅ ተራ እስከምደርስ ይሄ ለሚስቴ መቶ ጊዜ ታየኛለች። እግዚአብሔር ስሙ ይባረክ፣ እግዚአብሔርን አመስግኑልኝ። ከዛ እንዳለ ከእኔ ላይ የነበረው ያ የሚንቀሳቀሰው እብጠቱ ይንቀሳቀስ ነበረ፣ በቃ በየፊቴ ይዞራል። ከዛ ነቢይ ደረሰ፣ ሲነካኝ ተፈወስኩ። እኔ ለጌታ ከፍ ያለ ልልታ ጭብጨባ፣ ኢየሱስ የተባረከ ይሆን። ከዛ ሁለተኛው ደግሞ ከዚህ ጨው ደግሞ እሱ ሰጥቶኝ ነበረ። ከእናቴ ጋር እናቴ በጣም ትሰራለች፣ 23 ዓመት ቄራ ነው የምትሰራው ሱሉልታ ምድር ላይ። ከዛ አንግባባም፣ ሰላም የላትም፣ ግን ብዙ ነገር ቤት አላት፣ ደህና ህይወት አላት፣ ሁሉ ነገር አላት፣ ግን ሰላም የለም። አማኝ አይደለችም ደግሞ እሱ። ከዛ ሁሌ በቃ መንፈስ መሆኑ ይገባኛል እኔ። ከዛ የመስቀለት በ17 12 ሰዓት አካባቢ ተደውሎ ስራ ቦታ እንደዚህ ታማለችና ና ሆስፒታሉ ሰር ተባልኩ። ከዛ ሮጬ ሄዳለሁ። በባጃጅ ሌላ ሆስፒታል ወሰደዋት። እዛ ሄድኩና ስንገባ እኔና ባለቤቴ ገባውና መጸለይ ጀመርኩ እሷ ላይ። ያ የሚያማት ነገር ያንቀጠቀጣታል በቃ እዛው። ከዛ መርፌ ተወጋጅ ገባች። እኔ ጨው ደግሞ እዤ አልሄድኩ። ከዛ ቤት እንደገባ ሮጬ ጨዋ መጣውና በሃይላንድ ውሃ ጨምሬ በጥብጬ አጠጧዋት። እኔ ከዳንኩ ምን አገባኝ አምጣ አለች። ከዛ ጠጣች። እዛው መጫው ጀመረ አልጋ ላይ መንፈሱ። ለጌታ ከፍ ያለ ክብር፣ ኢየሱስ ክርስቶስ የተባረከ ይሁን። ከዚህ ይዘህ ሄድከው ጨው ነው? ከዚህ አዎ፣ አንተ ሰጠኝ ይዤ ገባው። እሷ ሆስፒታል እስከምትወጋ እንደማያድናት መርፌው አወቅኩ እኔ። ከዛ ቤት ገብቼ ጨው ስጠጣ አልጋ ላይ በቃ የሌለ ስጮብን እንትና መጸለይ ጀመርን። በቃ እየጸለይ ከዛ ወንድም ፍቅሩ የሚባል እዛ ደግሞ አገልጋይ አለ፣ እሱን ጠራሁት። እሱም መጣ ያንን ውሃ ጨምሮባት። ከዛ አጋንንቱ የቡዳ መንፈስ ነው በ500 ብር የተሰራባት፣ ከልጆቿ ጋር እንዳትግባባ፣ በኑሯ እንዳትግባባ ያረጋት ያሰራት መንፈሱ ነው። በዛ በጨው ምክንያት ጮ ወጣ። ከዛ ይሄንን ደግሞ በጣም ሁላችሁም ከፍ ብላችሁ እግዚአብሔርን በከፍታ ሃሌሉያ፣ ክብር ለጌታ ይሁን። የሚገርም ነው። ኢየሱስ ክርስቶስ የተባረከ ይሁን። የሚደንቅ ነው። ይሄ ወንድሜ ሁለት ተአምር ነው የሆነለት። የመጀመሪያው ተአምር ፊቱ አለርት አርሾ ሲባል የነበረ ነገር ወዲያው፣ ሁለተኛ ደግሞ ከዚህ ይዞ የሄደውን ጨው እናቲቱ ስትጠጣ አጋንንቱ ተገለጠ፣ አጋንንቱ ተነቀለ። ይህንን ሁሉ ያደረገው የናዝሬቱ ኢየሱስ ነው። ከፍ ያለ ልልታ ጭብጨባ። ኢየሱስ ክርስቶስ ይባረክ፣ አሜን። ዛሬ እስቲ አንድ ሰው እጆቹን ያንሳ። ይኸውላችሁ እግዚአብሔር አምላክ
በተለያዩ ነገሮች ይሰራል። እኔ እግዚአብሔር አምላክ ተናግሮኝ እዚ አድርጌ ከሆነ ዛሬ ለአንድ ሰው የሚدرس ነገር አለ። አሜን። ከዚ ስትወጡ ገና ይሄ ወንድሜ ልክ እግሬ ሲወጣ ነው ሆነልኝ እንዳለ እንዲሁ ሲሆንላችሁ ያለው። አሜን። ለጌታ ክብር ያለው ሰው ከፍ ያለ እልልታና ጭብጨባ ያምጣ። አው እዚጋ በዚህ በስተቀኝ በኩል በጣም ለጄን ስቦ ነው ራሱ ነው እጆን ጎተተው ምን ሊያረግ ነው ብዬ ስል ግንባሩ ላይ ዝም ብሎ አስቀምጡ ጫን ብሎታል እዚህ ለኛ ጌታ ስራውን ሰርቷል ለጌታ ከፍ ያለ ለልታ ጭብጨባ ስጡ ለሚያምን ሁሉ ይቻላል አጨብጭቡ ከዚህ በኋላ እግዚአብሔር አምላክ ድንቅ ነው ታሪካችሁን ይቀይረዋል ኢየሱስ የተባረከው እስቲ ባለቤትን እቻ ጠገበ ያለችው እስቲ መታቂውን ነገር ነገር ስለፊት መስማት ፈልጋለሁ ምን ነበር የተባለው እቴ እና እንደ እግዚአብሔር ያለ ማንም የለም እና እሱ ሳይወራ በጣም ቀላል ነገር መስላል ግን ጧት ሲነሳ አይኑ አይታይም ፊቱ አይታይም እብጠቱ ይሄደ ይሄደ ወደ ፊቱ ወደ ታች ይሄዳል እንደዚህ ስትነኩት ይሄዳል በጣም ትልቅ እብጠት ነበር እና አኪም ቤት ስንሄድ ይሄ ቀላል ነገር አይደለም ሌላ ቦታው ሰዷሉ ዝም ብሎ መድኃኒት ሰጡታል ምንም ለውጥ የለውም ከዛኔ ከስራ ስገባ እኔ እዛ ቸርች ሄዳለሁ አለ እሺ በቃ አንተ ካልክ እንሂድ ብዬ እዚህ መጣ ስንመጣ እዛ ጋር ተቀመጥ እና የሆነ ለየብቻ ጸልይለት ይሁን ብዬ እየተበኩስ ነበር አሎነም ጫው ሲሰጥ እዚህ ጋር መጣ ሄዳለሁ ስለዚህ ሄዳልኩት ከዛ እዚህ ጋር ቆመ ወሰደ መጣ እዘን ወጣ ስንወጣ ልክ ባጃጁ ጋር ሲንደርስ ፊቱን ሳይ ይሄ አይኑ በቃ ወደ ቦታው ተመልሷል ደነገጥኩ በኢየሱስ እንዳንግኩ አልኩት ከዛ ሱም ደነገጠ ሲነድ እየቀነሰ እየቀነሰ ሄደ ማታ ስንገባ በጨው ታጠበ ጧት ሲነሳ ሙሉ በሙሉ ጠፍቶ ወደ ፊቱ ተመለሰ ለጌታ ከፍ ያለ ክብር This is miracle ታምራት ነው ኢየሱስ ክርስቶስ ጌታ ነው ያድናል ጌታ ዋው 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 የሚገርም ነገር ነው ሲጆቻችሁን ዘርጉ በጌታ በኢየሱስ ክርስቶስም በሉ ይሄ ታምራት በሉ ሌላ ታምራት ያመጣላችኋል አሜን በኢየሱስ ስም አሜን ታላቅ ነገር ሆኖላችኋል አሜን ጌታን አይታችሁታል አሜን ታምራቱ በሉ ይቀጥላል አሜን የሚያምን ሰው አሜን ይበል ለጌታ ለኢየሱስ ክርስቶስ ክብር ይሁን እግዚአብሔር ይባርካችሁ የሚደንቅ ምስክርነት ነው ተባረኩ ወንድሜ ጋድ ብለስ ዩ ያጨበጨባችሁ ሸኛው ወንድሜ አልጠገበም እኔ እዚህ ምድር ላይ ማለት ነው ብዙ ሆስፒታል አለ ብዙ የታመሙ አሉ በጣም የታሰሩ አሉ ጌታ ኢየሱስ ክርስቶስ ያድናል ነብይ ደረሰ አኖይንቲንግ ቻይና ላይ ቼን የተፈወስኩት ሁላችሁም መታችሁ እዚህ የንቆቅልሻችሁ መፍቴ እንዲሆን ነብይ ደረሰ በጣም እግዚአብሔር ድርብ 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 ጸጋውን ያብዛለት እናንተም ኑ እዚህ ተፈወሱ ላለሁ ሃሌሉያ የሚገርም ነው ጌታ ይስባርክ ወንድሜ ተባረክ አንዳንድ ሰው ቀላል ይመስላል መቼም መጀመሪያውን ስላላየ ነው ግን ለጌታ እስቲ እልልታ ጭብጨባ በደንብ አምጡ ኢየሱስ ይባረክ የሆነለትን የሆነውለት ሰው ነው የሚያቀው ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።